ቀለምት የምትላቸው እነኚህ ጥያቄዎች የመነሳት አቅም አላቸው? አሁን የባዴን አደጋው እሱ ነው። አየ እኔ የባዴን እጣ ፋንታ ያለቀለት ነው ወይ ብለን ስናስብ የኢትዮጵያ ትግል ሲያልቅ ነው የባዴን ጉዳይ የሚያልቀው ብዬ ነው የማስበው። የኢትዮጵያ ትግል ደግሞ የሚያልቀው ወልቃይት ላይ ነው የሚያልቀው ብዬ ነው የማስበው። ይሄ በተደጋጋሚ ስለገለጽኩት የወልቃይት ችግር ህወሓት እስካለ ድረስ ይፈታል ብዬ ስለማላምን ማለት ነው። ህወሓት ደግሞ በዋናነት የኢትዮጵያ ህዝብ ጠላት ነው፣ የአማራ ህዝብ በልዩ ሁኔታ ጠላት ነው። ከዚህም አሁን ካነሳ ነው ጋር አያይዘን ማለት ነው። ስለዚህ የባዴን እጣ ፋንታ አለቀለት እና በጣም ወደ የለውጡን ስሜቶች የለውጥ ኃይሎች አሸናፊ የሆነው የሚወጡበት መደላድል ተፈጥሯል ወይ ብለህ ለማለት የሚከብዱ ነገሮች አሉ። ቅድም እንዳልኩት ቀበሌና ወረዳ ላይ ችግር የለም፣ ወረዳና ዞን ላይ ችግር የለም። ቅድም ተወልደ ያነሳቸውም ኃይሎች በጋራ ሊሰሩ ይችላሉ። ታችኛው መካከለኛው መዋቅር ላይ ወደ ላይ በመጣህ ቁጥር ግን አደጋ አለው። በጣም በጣም ከፍተኛ አደጋ ነው ያለው። እነዚህ ሰዎች ደግሞ ይሄ ወደ ላይ ያሉት ቅድም የጠቀሳቸው ሰዎች የዚህ የኮንስፓየር የማድረግ ምንድን ነው የማሴር ፖለቲካ ላይ ጎበዞች የሆኑ ሰዎች ናቸው። እድሜ ልካቸውን ሲሰሩ የነበሩ ሰዎች ናቸው እና ያንን ኃይል አይጠልፉትም ብሎ ማለት ይከብዳል። ትልቁ ነጥብ ብአዴንን ብቻውን አይደለም ምን ያሁን የገዱ አንዳርጋቸው ቡድን ብቻውን አይደለም የሚልም እምነት ስላለኝ ነው። ከዚህ በኩል የዶክተር የጠቅላይ ሚኒስትሩ ቡድንም አለ። ስለዚህ ሁለቱ ይመጋገባሉ ብዬ ነው የማስበው። የጋራ ጉልበት ከያዙ እና ኢትዮጵያን መምራት የጋራ ራዕይ ከያዙ አሸንፈው ለመውጣት ይቻላል። ምክንያቱም ብአዴን በራሱ ብቻ ህወሓትን ማሸነፍ አይችልም። ይሄ በጣም በተለይ በወሳኝ ቁጥጥር ባነሳቸው ወሳኝ ጥያቄዎች ላይ የሌላውን ጉልበት የጠቅላይ ሚኒስትሩን ጉልበት ይፈልጋል እና አንዱ ይሄ ነው። ግን ሌሎች ያልካቸው በኋላ ላይ ወይ መጣበት ይሆናል። በጣም ወሳኝ ወቅት ላይ አሁን አቶ ገዱ አንዳርጋቸውን ንግግር ያለንበት ምዕራፍ ነው ያሳየኝ እኔ እና ያ ምዕራፍ ስልጣን መልቀቂያ ምዕራፍ ነው ወይ የሚለው ጥያቄ ስላለኝ ነው። ይሄ ምዕራፍ ስልጣን መልቀቂያ አይመስለኝም። መሰረታዊ ጥያቄዎችን እየፈቱ እስከሄዱ ድረስ ያንን ጥያቄ በኋላ መሪ እየወለደ ይሄዳል። አሁን የመጀመሪያው ነገር እኮ እኔ በጣም በጣም ደስ ያለኝ የሀሳብ ነጻነት ላይ ያነሱት ጉዳይ ነው። በቃ የሀሳብ ነጻነት ሲነሳ ኦሎፌሰደን እኮ አብዮታዊ ዲሞክራሲ ሞተ። ምክንያቱም ማፈን አለብን ነው የሚለው አብዮታዊ ዲሞክራሲ። እሳቸው ደግሞ ከማፈን የመጣ ችግር ነው የተፈጠረው ነው እና የመጀመሪያው ነገር የሀሳብ ነጻነትን ደግሞም ስታያቸው ጠቅላላ በነጥብ በነጥብም ስንዘረዝረው የሀሳብ ነጻነትን የሚደግፉ ናቸው። ለምሳሌ ሰንደቅ ዓላማው እናውረው። ሰንደቅ ዓላማው ላይ እኔ ፕሬዚዳንቱ ሰንደቅ ዓላማውን ደግፈውታል አልደገፉትም የማውቀው ብዙ የሚታይ ነገር የለውም። ከንግግራቸው ልሙጡ ነው የሚፈልጉት ወይስ አምባሻ ያለውን ምንም እንደውም ፖለቲካሊ እምነት አለኝ ብለው የሚሉት አለ። ነገር ግን ያንን ንጹሑን ባንዲራ የሚፈልግ ማህበረሰብ አለ። የሀሳብ ነጻነት መግለጫ ነው እሱ በሚል ደረጃ ነው የሚያነሱ። ስለዚህ የሀሳብ ነጻነትን አሁን እኮ ትልቁ እየታየ ያለው አፈና ነው። የሆነ ነገር ሲመጣ ማፈን ነው እየተያዘ ያለው። በተለይ እንደው ከቼንጅ ኤጀንት ውጭ ያለው ማፈን የጀመረበት ነው። ይሄ አንዱ እና ስልጣን መልቀቅ የሚለው ነገር ምናልባት ከአርጊው ማድረገው እኔ አንድ ነጥብ ሰዎች መለወጥን ማሰብ ያለብን በአመለካከት ነው ብዬ ነው ማስቦ ነኝ። በአመለካከት እስከተቀየርክ ድረስ የሰው ነህና አመለካከትህን ነው የቀየርክ የምትሄደው። በመማር ሊሆን ይችላል፣ በግንዛቤ ሊሆን ይችላል። አንድ ምሳሌ ልንገርህ እና ወደ ላቁ አዲስ አበባ እና አርከበ ሲመጡ ሜቢ ሁላችሁም ታስታውሳላችሁ። የአዲስ አበባ መዋቅሩን ማፍረስ ስለፈለጉ በህዝቡ ውስጥ ምን የሚል ስሜት ፈጠሩ? ይሄ መዋቅር መፍረስ አለበት ለማለት ሌባ ነው የሚል መዋቅር፣ ጠቅላላ መዋቅሩ ወደ በእያንዳንዱ ወረዳ ያለ ምናምን ከ2500 በላይ ማለት ነው። ይሄን መዋቅር ሌባ ነው ዘራፊ ነው ምናምን፣ ልክ ነው፣ ሌብነት አለ፣ ዝርፊያ አለ፣ ምናምን አለ። ከዛ በኋላ ይሄ መዋቅር ድሮፕ እንዲሆን ነው፣ አየህ፣ በህዝቡ ስሜት አባሩልን ነው። ዘንድ ድሮፕ ሆነ። ልክ ያ መዋቅር ቤቱ ሲቀመጥ
ይሄ መስለኔው ተሰብስቦ የመጣው ከተማ ቀመስ በሚል አንድ ቀበሌ መብራት በርቶ የትራፊክ ላይት ቀይና ጥቁር እንኳን መለየት ማያውቀው ግራ ገባው። መሀል ፒያሳ ላይ ቆመ። የት ገብቶ የት ይሂድ? ምስለኔ ነው። ለአካባቢው ህዝብ አያውቁትም። ምንድን ነው ማድረግ ያለበት? ስለዚህ ከወር በኋላ የእኛ ችግር ነው በሚል መዋቅሩን ተመልሶ ወደ መሰብሰብ ነው የሄደው። ያን መዋቅር የለውጥ ኃይል ለማድረግ ተደረገ አልተደረገ ሌላ ጥያቄ ስለሆነ ብዬ ነው። ስለዚህ የአስተሳሰብ የአመለካከት ለውጥ ነው እንጂ እኔ እንደውም አሁን ጠቅላይ ሚኒስትሩ እየፈራው ያለሁት በሄዱበት ቦታ ይሄን ስልጣን ልቀቁ የሚለው ትሬንድ እየሄደ ሄዶ መዋቅራቸውን ባዶ እንዳያስቀረው ሁሉ የምጠረጥረው ነገር አለ። ስለዚህ ሰዎች በአስተሳሰብ ተቀይረዋል ወይ ለውጡን ደግፈውታል ወይ የሚለውን ነገር ነው የምናነሳው። ህወሓት ላይ እኮ ተከራከርን። ከህወሓት አባላቶች የተወሰኑት የለውጥ ኃይል ሆነው ሎተው ሊሆን ይችላል ብለን እኮ እየተከራከርን ያለ ነው። ስለዚህ በዛ ደረጃ እንዲያው ይሄ የሰሞኑ ፖለቲካ ወደ ቁልፍ ጥያቄዎች የገባን ያልከው ምናልባት በሚቀጥለው ዙር አነሳዋል። ተጨማሪ ነገር እስኪ አሁን ኤርሚያስ ካነሳው ሀሳብ አንጻር በአመለካከት እስከተለወጠ ድረስ የስልጣን መልቀቅ ጥያቄ ችግር አይደለም ያለው፣ እኔ የአመለካከት ለውጥ ብቻ አይመስለኝም። ተጠያቂነት አንድ ህዝብን ሲዘርፍ የነበረ እንደፈለገ ሀብት ሲያካብት የነበረ በህገ ወጥ መንገድ ሲያገኝ የነበረ ሰው ዛሬ ከእንግዲህ በኋላ አልሰርቅምና በዛው መንገድ አገልግሎት እየሰጠው ልቀጥል ቢል የዘረፈው ያካበተው ገንዘብ የህዝብ ሀብት እስከሆነ ድረስ ተጠያቂ መሆን አለበት። አመለካከቱ ተቀይሯልና የተዘረፈው ገንዘብ ይቅር ሊባል አይቻልም። እነ አቶ ግርማ ብሩ በሀብት በዘረፋ በሙስና በተለያየ ነገር በሌብነት ሲጠረጠሩ ቆይተው አሁን የኢትዮጵያ ብሔራዊ ባንክ ግርማ ብሩ እኔ የለውጥ ኤጀንት ነው ነው ቢሆን ልጨርስ ኤርሚያስ ሀሳብክን ስላስጨረስኩ ነው። ተመሳሳይ ነገር ነው። የአመለካከትም ጉዳይ ገዱ አንዳርጋቸው በአማራ ክልል ለተፈጸሙ የተለያዩ በደሎች፣ ችግሮች፣ ወንጀሎች፣ ግድያዎች፣ ስርዓቶች ሁሉ ተጠያቂነት አለ። ቼንጅ ኤጀንት ነው ተጠያቂነት ግን አለ። አሁን ቼንጅ ኤጀንቱ ያለውና ኃጢአቴ ይቅር ይባልልኝ የሚባል አሰራር የለም። ትራንዚሽናል ጀስቲስ በተጠያቂነት ላይ የተመሰረተ ነው። ዴክለርክ በደቡብ አፍሪካ የለውጥ ሐዋርያ ሆኖ የነበረውን የአፓርታይድ አገዛዝ ስላወገዘ ዴክለርድ አይደለም አመለካከቱ ተቀይሯል ተብሎ ይቀጥል የተባለው በስልጣን ላይ። የለውጡ አካል የነበረው የለውጡ ጠንሳሽ የነበረው ማንዴላ ነው ኤኤንሲን የመራው። አሁንም የለውጥ ሐዋርያ የሆኑ የህዝብ መሰረቶች የሆኑ ህዝብ የሚፈልጋቸው የመረጣቸው ሰዎች አሉ። ኦዲድ ውስጥ ተመልከት፣ ዶክተር አብይ አህመድ፣ አቶ ለማ መገርሳ ወጣቶች ናቸው። ለውጡን እያራመዱ መጡ። በስርዓት ውስጥ የነበሩ አካላት ቢሆኑም እነ አቶ ሙክታርን እነ አቶ አባዱላ ገመዳን ያረጀና ያፈጀ ከወንጀል ጋር የተዘፈዘፉ ሰዎችን እያጠሩ መጥተው በኦሮሞ ቄሮዎች ወይም ወጣቶች ፊት ድጋፍ እያገኙ የመጡ ሰዎች ናቸው። የለውጥ ሐዋርያ ሆነው ከስር የመጡ ወጣቶች ናቸው። ብአዴን ግን እዛው አርጅቶ እዛው ሞቶ እዛው ስልጣኑ አልጋ ላይ እንዲፈልግ ከጥሮታም በኋላ ጥቅማ ጥቅሙ እንዲፈልግ እንዲጠበቅለት የሚፈልግ ነው። ሰሞኑን ብአዴን ውስጥ አንድ እያወዛገበ ያለ ነገር አለ። የጥቅማ ጥቅምና የጥሮታ አዋጅ የሚባል ካልወጣ ብለው ረቂቁ ቀርቦ ብአዴን ውስጥ ያገለገሉ እነሱ ያገለገሉ ነው የሚሉት። ህዝብ ሲግጡ፣ ሲገሉ፣ ሲያሳስሩ የነበሩ ሰዎች ጥቅማችን ይጠበቅ ብለው የቤት ጥቅም፣ የደሞዝና የሌሎች ጥቅማ ጥቅም ይጠበቅ። ስለዚህ ይሄ ጥቅማ ጥቅማቸው ከተጠበቀላቸው በኋላ ምናልባት ስልጣናቸውን እንዲለቁ ምቹ ሁኔታ ይፈጠራል የሚል ሀሳብ ተነስቶ ህዝበኝነትን ወይም ደግሞ የህዝብን ጩኸት ይዛችሁ እንዲህ አይነት አዋጅ ልታወጡ አትችሉም፣ እኛ ጥቅም አንፈልግም፣ እስክናረጅ ትግሉን እንቀጥላለን ብለው ውይይቱ እንዲዘገይ አድርገዋል። በትክክል ዲቤት ተፈጥሮ ክርክር ተፈጥሮ እንዲዘገይ የተደረገበት ሁኔታ አለ። አሁንም እዛው አመለካከታቸው የተለወጡ ሰዎች ናቸው ተብሎ ተጠያቂ መሆን ያለባቸው ሰዎች እስካሉ ድረስ መጠየቅ አለባቸው። ከበደ ጫኔ ያለ ቅድም የጠቀስኳቸው ሰዎች አሉ፣ እነ ገነት ገብረ እግዚአብሔር አሉ፣ እነ ዝማም አሉ፣ እነ ብናልፍ አንዱዓለም አሉ። አሁን የለውጡ ሐዋርያንን ለውጡን እንደግፋለን የማይል ሰው የለም። አቶ ካሳም አሁን ለውጡን እናስቀጥላለን እያለ ያለ ሰው ነው። በአሁኑ ሰዓት ትላንት በሰጠው መግለጫ ለውጡን እንደግፍ እያለ ያለ ሰው ነው። አቶ ካሳ በወልቃይት ጉዳይ የለውጥ ኃይል አይደለህም ብላትለውም ነበር። አቶ ካሳ
የለውጥ ኃይል አይደለም ለማለት አይደለም የሄድኩት። ስለ ጠቅላይ ሚኒስትሩ የጉዞ ጉብኝት መግለጫ እየሰጠ የለውጥ ኃይል ብዬ በግለሰብ ደረጃ ልናገረው አይደለም። አሁን የፐርሰናል ክርክር አይደለም። ይሄ የሀሳብ ልዩነት እኮ ነው። ሀሳብን ልታከብር ይገባል ኤርሚያስ። ይሄ የሀሳብ ልዩነት ነው። ሀሳቤን በሀሳብ ሞግት። ረዲክል ልታደርገኝ አትሞክር። ሀሳብ ነው የምገልጸው። ወደ እንትናችን እንመለስ። ሀሳብ ዲቤት ነው። ምናልባት ምናላችሁ ለአንዳንድ ጥያቄ ላቅርብ። አሁን ቀደም ብለህ እያነሳ ያለ ነገር አለ። ለምሳሌ ዶክተር አብይ አህመድ አቶ ለማ መገርሳም በለውጥ ውስጥ አሉ። ለውጡን ይዘው የመጡ ናቸው። በለውጥ ውስጥ ሲኖሩ ከኢህአዴግ ጋራ ወይም ከህወሓት ከመሰረተው ጋራ ሲሰሩ ነበረ። እነሱም ተጠያቂ መሆን አለባቸው። በዛ ሰዓት ለተገደለው፣ ለተዘረፈው የሰሩት ወንጀል ካለ ሁሉም አብሮ ነበር አይሰራው። ወጣቶች ናቸው። ከወጣትነት አዲስ የለውጥ ፍልስፍና ይዘው በኢህአዴግ ውስጥ ለውጥ እንዲመጣ ያደረጉ ወጣት አመራሮች ግን በዛ ዘመን ሙሉ በአንድ ቀን አይደለም ለውጥ የመጣው። እንግዲህ ሀሳቤ ነው። አይ ስለዚህ ለማት ፈለጉ ነው የገለጽኩት። እዚህ ጋር ብሩ ሀሳቤን አክብሩልኝ። ሀሳቤ ነው። በሀሳቤ መሰረት ሀሳቤ ነው። አቶ ገዱ አንዳርጋቸውም አሁን ያለውን ለውጥ ይዘው መርተው የሚፈለገው የባህዴን ለውጥ እስኪመጣ ድረስ መታገስ የለብንም ወይ? ዛሬ ለውጥ ስለመጣና መስመሩ ስለተያዘ ልቀቁ ማለታችን ወይም ደግሞ እንዲለቁ መጠየቅ በራሱ ለውጡን አደናቅፈው። መታገስ ይቻላል፣ መታገስ ይቻላል። ግን ተጠያቂነታቸውንም አንረሳውም። ባለፉት 27 ዓመታት አቶ ገዱ አንዳርጋቸው በዛ ስርዓት ውስጥ ብአዴንን እየመሩ የሰሩትን ስራ አንረሳውም። በሁላችንም ውስጥ በአማራ ክልል ውስጥ ልማት አልተስፋፋም። ሰዎች ይገደሉ ነበር፣ ይታሰሩ ነበር። የወልቃይት ችግር አልተፈታም። የወልቃይት ችግር እየተደበሰበሰ ነው። ግጨው የሚባለውን መሬት ፈርመው ሰጥተዋል። የሱዳን ድንበር እየተደፈረ በርካታ አርሶ አደሮች ሲገደሉ አቶ ገዱ አንዳርጋቸው ያውቅ ነበር። በድንበሩ ጉዳይ ላይ ደመቀ መኮንን የፈረመው ይህንን እኛም ኢሳትም ሁላችንም ስንዘግብበት የኖርነው ነገር ነው። አሁንም መለወጣቸው ጥሩ ነው። የለውጥ ሰዎች ከሆኑ ለውጡን ለተተኪው ወጣት አመራር እሳት የሚተፉ ሰዎች አሉ። እዛው ብአዴን ውስጥ ቦታቸውን እየለቀቁ ብአዴንን እዚህ ጋር እናሻሽለዋለን ብለዋል። በተግባር ያሳዩን ነው። ይሄ ደግሞ ሀሳቤ ነው። ጊዜ የሰጣቸው የሚል ነገር ነው። የኔ ሀሳብ ተወልዳን የኔ ሀሳብ ለውጡና ሂደቱ በዚህ ደረጃ መምጣቱን ካመንን ከተቀበልን፣ ሰው የአስተሳሰብ ውጤት ነው። አስተሳሰቡን ለውጧል ካልን ለብአዴን የተለየ ጎጆ ሰርተን ወንጀለኛ የምናደርገውና የምንሰቅለው ነገር አይኖርም። በዚህ አይነት መንገድ ከሄድን የአንበሳውን ድርሻ የሚይዘው ህወሓት አለ። ትልልቅ የሀገሪቱን ወንጀል እቅድ አውጥቶ መመሪያ ነድፎ ሲሰራ የነበረ ለለውጡ አካል ምቹ ስላልሆነ ነው። የተለያዩ ምክንያቶች እየተሰጡ ከፊት ለፊት ገለል እንዲሉ እየተደረገ ያለው ምናልባት የሰላምና የፍቅር ሀገር እንድትሆን ከማሰብ አንጻር አዲሱ የለውጥ አካል ያቀረባቸው መፍትሄዎች አሉ። የመፍትሄው አካል ናቸው እነዚህ ሰዎች። እንጠያየቅ ወይም ዝርዝር ይውጣና ክልህን በድሏል የምንል ከሆነ ወዴት ያስኬዳል የሚለው ማንም ከወንጀሉ ይንጻ አይደለም፣ ማንም ከተጠያቂነት ይዳን አይደለም። ግን እንዴት ነው የሚታሰበው የሚለውን ትልቁን ስዕል ግን ግምት ውስጥ መክተት የሚያስፈልግ ይመስለኛል። ከዛ ውጭም በተደጋጋሚ ዶክተር አብይ ያነሱት ነገር አለ፣ አጣርተንም ቢሆን እናስራለን የሚል ነገር አለ። ይህ ማለት የምንፈልገው እንኳን ባይሆን በጊዜ ሂደት ተጠያቂዎች መጠየቃቸው እንደማይቀር ነው። ስለዚህ አቶ ገዱም እንደ አቶ ገዱነታቸው ለለውጡ ካደረጉት አስተዋጽኦ ጎን ለጎን መጠየቅ ባለባቸው ነገር ይጠየቃሉ። ወጣት አመራር እየመጣ አይደለም ለሚለው አሉ ሳት ሳት የበሉ ልጆች እንዴ የምንጠቅሳቸው ሁለትም ሶስትም ይሆኑ እንጂ አዲስ አመራር እኮ ናቸው፣ ከብአዴን ከስር የመጡ ማለት ነው። እነዚህ ሰዎች እንዴት እናግዛቸው ነው ዞሮ ዞሮ? ስለዚህ ብአዴን ሆኖ ጠንክሮ እንዲሰራ እኒህ አይነት ሰዎችን ማገዝ ያስፈልጋል የሚለው ላይ ትኩረት ማድረግ ያለብን ይመስለኛል። የዛሬ 27 ዓመት ብአዴን ይሄን አድርጓል ብንል 40 ዓመት የሚበቃን አይመስለኝም። ከዛ ተምረን ግን ምንድን ነው አሁን ለዛ ህዝብ ውጤታማ ሊያደርገው የሚችለው አዲስ የለውጥ ኃይል እንዴት ነው መጎልበትና አቅም ማግኘት የሚችለው የሚለው ላይ መስማማትና ማትኮር ያለብን ይመስለኝ። በጣም ጥሩ። ምናልባት ሰዓታችንም እየሄደ ከመሆኑ አንጻር ወደዛም ወደዚህ ወደ ለታይም ከመግባታችን በፊት ይሄ የእሳቸውን ንግግር ሳመሪ ከአማራ ማስ ሚዲያ አውጥተን አይተነው ነበር እና ስናነሳም ነበረ አንዱ ያነሳ ነው አቶ ገዱ በአንዳንድ ጉዳዮች ላይ ውጫዊ ሆነዋል እና
ውስጣይ ኢንተርናላይዝ የማድረግና ለሌላው ገፍቶ የመስጠት ችግር አይቻለሁ። እንደውም አነበብኩት፣ አሁንም ማንበብ እችላለሁ ቅድም ስላነበብኩት። ለምሳሌ ምንድነው የችግሩ ሁሉ ምንጭ ተደርጎ ሲወሰድ ወደ ሌላው ኃይል ለመደፍደፍ የሚካሄድ ስሜት አለ። ባነበው የሳቸው ቀጥታ ንግግር ነው። ከዚህ በፊት ችግሮች ነበሩ፣ የተፈጠሩ የሰብአዊ መብት ጥሰቶችና ችግሮች ከክልሉ መንግስት ቁጥጥር ውጪ ነበሩ። በአሁኑ ወቅት ግን የአማራ ክልል ላይ ሌላ ኃይል ጣልቃ ገብቶ በኃይል ወይም በስውር ችግር የመፍጠር ተግባር በእጅጉ ተዳክሟል። ስለዚህ ሁሉም አቅም በእጃችን ስላለ ሰላምና የህግ የበላይነትን የማስከበር ስራው በእኛ ላይ ይወሰናል የሚል እዚህ ጋር ሁለት ነጥቦች ነው ያሉት። አንደኛው ቅድም ያልኩት ውጫዊ ማድረግ፣ አይ የችግሩ ባለቤት እኮ እነከሌ ናቸው፣ ህዋቶች ናቸው የሚል ስሜት ፈጥሮብኛል ብዬም አንስቼም ነበረ። ሁለተኛውና ግን በጣም ጠቃሚ ነጥቡ ከዚህ በኋላ የሚፈጠር ችግር ካለ ችግር ፈጣሪዎቹ እኛ ነን፣ ኃላፊነት የመውሰድ ስራ ነው ያለው። ውስጣዊ ኃላፊነት የመውሰድ ነው። ይሄን ደግሞ በሌላ ንግግራቸውን ማረጋገጥ ይቻላል። ጋዜጠኛው ከዚህ በፊት ሲጠይቃቸው ይሄ ሁሉ እስር ቤት የተፈጸመ ነገር ታውቁት ነበረ ወይ ሲል፣ በጣም እኔ በጸጸት ውስጥ ነው ያየሁት ያን ንግግር። በጸጸት ውስጥ ሆኖ በዚህ ደረጃ እንሰማለን፣ በሩመርስ እንሰማለን እስር ቤት ውስጥ ይፈጸማል የሚል በኢህአዴግ ደረጃ እንደ ግለሰብም በባህዴን ሆኜ ሳስበው እንዲህ አይነት ግፍና በደል ይፈጸማል የሚል እምነት ሁሉ አልነበረንም የሚል ሀሳብ አነሳለሁ። ይህን እኔ አት ፌስ ቫሊዩ አምነዋለሁ ይህን ንግግር። ከዛ በኋላ ግን እሳቸው ይህን ችግር ሲያዩ አማራ ማስ ሚዲያ እኮ ዛሬ የእስር ቤቱ እየሄደ የሚያሳየን ጉድ በእሳቸው ፍላጎት የመነጨ አድርጌ ነው መወስዱ። ስለዚህ በዚህ ልክ እንዴ ምን ብልታውን የተኮላሸው ሰው እኮ አማራ ማስ ሚዲያ ላይ ወጥቶ ነው ያየ ነው። አበበ ካሴ አየር ኃይሉንም ያየ ነው ባዴ አማራ ማስ ሚዲያ ላይ ወጥቶ ነው። ለምንድን ነው ብዬ ሳስብ እኔ የጸጸቱ ምንጭ አድርጌ ነው ማስቡ። ስለተጸጸቱ በዚህ ደረጃ እንዲህ አይነት ኢሰብአዊ ድርጊት ይፈጸማል ወይ? ድሮ በከሌ ስናላክ፣ ባለፈው ስርዓት ስናላክክ፣ ለካኛ ይባስነን የሚል ንግግር ካገኘ የአመለካከት ለውጥ ነው። ይሄን አመለካከት እንዴት ወደ ተግባር ትቀይረዋለህ? እንዴት ኢንስቲትዩሽናላይዝ ታደርገዋለህ የሚለው ቀጣይ ስራ ይሆናል። ምናላቸው ያለው ደግሞ በቀጣይ በሂደት ፕሮሰሱ ሽግግሩ ሲያልቅ ወደ አዳዲሶቹ ወጣቶች የሚሄድበት ሂደትም አብሮ የሚመቻች ነው የሚሆነው። ስለዚህ እኔ በዚህ ሰዓት ገዱን መነቅነቅ፣ ገዱን ማንሳት ማለት ወይም ደግሞ ስልጣኑ ማስለቀቅ ማለት ይሄ ያየናቸውን ነገሮች መድፈቅ የሚሆንበት እድል አለ። በተጨባጭ ደግሞ አንድ ሁለት ሶስት አካውንቴብል የሚሆንበት ነገር ካለ በሂደት እየታየ የሚሄድ ነው እና ብዙ የሚያለያይ ነገር አድርጌ አላየሁትም። አንድ ነጥብ ለመጨመር የለውጥ ሐዋርያ የሚባሉ ሰዎች ለለውጥ የሚያደርጉት እንቅስቃሴ በህዝብ ዘንድ ድጋፍ አግኝቶ ያን የለውጥ እንቅስቃሴ ዳር እንዲደርስ ከፍተኛ የሆነ ህዝባዊ ድጋፍ እየተሰጣቸው ነው። እሰየው ነው። አቶ ገዱም የዚህ አካል በመሆናቸው እናመሰግናቸዋለን። አቶ ገዱ ይህን ለውጥ እየደገፉ ስለሆነ የአቶ ገዱ ኃጢአት ወይም አቶ ገዱ ሲሰሩት የነበረው አሁንም ለመስራት የሚፈልጉት ካለ ችግር ካለ ለምሳሌ ብአዴን ሲመድብ እነዚህን ሰዎች አትንኳቸው፣ የቀድሞ ብአዴኖች ባለውለታ ናቸው፣ የሰላም ሰዎች ናቸው፣ እነሱ ምንም ያጠፉት ነገር የለም ሲሉ እንተቻቸዋለን። የለውጥ ሐዋርያም ቢሆኑ ስለ ዲሞክራሲያዊ ስርዓት ነው የምናወራው። ኢትዮጵያ ውስጥ ለውጥ እንዲኖር ህዝቡ የሚፈልገው ዲሞክራሲያዊ ስርዓት እንዲመጣ፣ የሐሳብ ነጻነት እንዲኖር፣ በተቋም እንዲደገፍ፣ ነገ ህዝብ የመረጠው መሪ መንግስት እንዲመጣ ነው እንጂ የሆነ ነገር ስራ ሰርቷልና ቡራኬ እንስጠው በተቀመጠበት ባለበት ይቀጥል እና ዶክተር አብይ አህመድ ስህተት ካለባቸው ስህተታቸውን ማረም ያስፈልጋል። ህዝብ ይሄን የማድረግ ኃላፊነት አለበት። እሰየው እሰየው ፍጹም ፍጹም እያል ወደ አምባገነንነት ስንቀይርን ታሪካችንን እናውቀዋለን። ስለዚህ ሐሳባችንን ስንገልጽ ትላንት ህመም ያለብን ሰዎች ካለን ያን ህመማችንን መናገር አለብን። ትራንዚሽናል ጀስቲስ የሚባለው ትላንትን መርሳት አይደለም። ስለ ትሩዝ ኤንድ ሪኮንሲሌሽን ሲወራ የትላንት ሰለባ ችግር የነበረ ሰዎች ትላንት አንድ ወጣት ልጅ ኤምባሲ ሁለት ወንድሞቹ እንዴት እንደተገደሉበትና በሶስተኛ ጊዜ ሊገደል ሲል እንዴት አምልጦ እንደወጣ በሐዘን በሰቀቀን እየተናገረ ነበር። የዚህ ልጅ እንባ እንርሳውና ስለ ለውጥ ብቻ እናውራ የትላንቱን እርሳው ልንለው አንችልም።
ስለዚህ ስላለፈው ነገርም ስናወራ እንዳይደገም ነው። ስለ አቶ ገዱ የግለሰብ ወይም የግል ጉዳይ ስላለኝ አይደለም። አቶ ገዱ ግን የዚህ ስርዓት አካል ነበሩ። የሁሉ ግፍ ሲፈጸም ነበሩ፣ አብረው ሲወስኑ ነበሩ። ለብዙ አመታት በርዕሰ መስተዳድርነት የቆዩ ናቸው። አንረሳውም። ስለ ወደፊቱ ለሚሰሩት ጥሩ ነገር እናመሰግናቸዋለን። እና ደግሞ ሀሳባችንን በተለየ መንገድ ስንገልጽ እርስ በርስ ሀሳባችንን መከባበር አለብን። ሀሳብ የግል የሀሳብ ነጻነት እዚህ ጋር የግል ሀሳባችንን ነው። የድርጅት አቋም አይደለም። የሚዲያ ተቋሙ አቋም አይደለም። ሀሳባችንን ነው የምናንሸራሽረው። ሀሳባችንን ስንሰጥ በስነ ስርዓትና በሰላም ማድረግ ያለብን ይመስለኛል። በጣም ጥሩ። እንግዲህ ምናልባት አንተ ያነሳውን ሀሳብ ቀደመ የሚል ነገር ነው እንጂ ከአንተ ሀሳብ ውጭ የሚወጣ ያለ ሁሉም በጠየቀ እንርሳውና የአመለካከት ለውጥ ሁለት የተለያዩ ነገሮች ናቸው። እንርሳው የሚል አላነሳንም። የአመለካከት ለውጥ ማይንድሴት፣ ማይንድሴት የማይቀየሩ ሰዎች ሶስት አይነት ሰዎች ነው ያሉት። ማይንድሴታቸው የማይቀየራል፣ በነበሩበት ስታተስ ኮ መጠበቅ የሚፈልጉ አሉ፣ ኦፖዚት የሚሄዱዋል። ማይንድሴታቸው እንደ ሲስተም ተቀይሯል አልተቀየረም ነው እኔ እያነሳ ያለው። ሰው የማይንድሴት የአመለካከት ለውጥ ነው። የመርሳት ያለ መርሳት አይደለም። ማንም ይረሳም አላለም። ስላልተረሳም ነው እየወጣ ችግሮቹን እያየን ያለ ነው። እና በሌላ ነገር ባይወሰድ ደስ ይለኛል። በጣም ጥሩ። አሁን ወደ መጨረሻው ሀሳብ ለሶስታችሁ ማነሳው ነው። አሁን ባለው ሁኔታ ትልልቅ ቁልፍ የሚባሉ ጥያቄዎች አሉ። በተለይ አማራ ክልል በሚመለከት አቶ ገዱ አንዳርጋቸው ከፍርሃት ወጥተዋል፣ ገፍተው እየተናገሩ ነው ያሉት። እነኚህ ቁልፍ የፖለቲካ ጥያቄዎች ምላሽ የሚያገኙበት ሰዓት ወይም ጥያቄዎቹ ወደ ህዝብ የሚወጡበት የሚሆኑበት ሰዓት ደርሰናል። ምናላቸው ኤርሚያስ ካንተ ልጀምር። ብዙ ነገሮች አሁን እኔ የማየው ምንድን ነው የገዱ ብቻ ሳይሆን በአጠቃላይ ፖለቲካው ላይ የኢትዮጵያ ፖለቲካ ወሳኝ ምዕራፍ ላይ ነው ያለው። እንደ በእኔ እምነት በጣም ወሳኝ ምዕራፍ። በአንድ በኩል አስተሳሰቦች አሸንፈው የዴሞክራሲ ስርዓቱ የሚቀጥልበት ወይም ደግሞ ዴሞክራሲ ስርዓቱ የሚጨናገፍበት የ66 ተብሎ በተደጋጋሚ ፕሮፌሰር ብርሃኑ ሲያነሳ የነበረው ነገር አለ። እንደ 66 ነው ማየው የሚለው እኔም እንደዛ ነው የምጋራው። ወሳኝ የሆኑ የፖለቲካ ጥያቄዎች ፊት ለፊት እየመጡ ነው ያሉት። በእነዚህ ላይ አቋም መያዝ ካልቻልክ የሚደርስብህ ትንንሽ ድንጋይ ውርወራዎች ተደናቅፈ የምትወድቅ ከሆነ አደገኛ ሁኔታ ውስጥ ነው የምትገባው። ስለዚህ ወሳኝ ምዕራፍ ላይ ነው ያለ ነው። በአንድ በኩል የአደረጃጀት ጥያቄዎች ጎልተው የወጡበት፣ በሌላ በኩል የማንነት ጥያቄዎች ጎልተው የወጡበት፣ በሌላ በኩል የስልጣን ጥያቄዎች ጎልተው የወጡበት። ብአዴን ላይ ትልቁ ኮር ብዬ ባወጣ እኔ የስልጣን ጥያቄ ነው የማደርገው። እኛ ብአዴኖች አማራ ክልልን ማስተዳደር አለብን የሚል የስልጣን ጥያቄ ማለት ነው። ስለዚህ እነዚህ ወሳኝ ጥያቄዎች በመጡበት ወቅት ላይ ያለን ምዕራፍ ነው ያለ ነው ይሄ ምዕራፍ። በዚህ ምዕራፍ ላይ በለውጥ ኃይሎችና በጸረ ለውጦች ኃይሎች መካከል የሚካሄድ ትግል አለ። ወይ ተጎትተ ጸረ ለውጥ ውስጥ ትገባለህ፣ ወይ ለውጡን የሚያደናቅፉ ነገሮች እየቀረፍክ የምትሄድበት ነው። ስለዚህ ወሳኝ ጥያቄዎች እየተነሱ ስለሆነ ሚዲያውም በእነዚህ ወሳኝ ጥያቄዎች ላይ ስታንድ ወስዶ መነጋገር አለበት ብዬ ነው የማስበው። ለምሳሌ የአዲስ አበባ አጀንዳ አንዱ ጥያቄ ነው። ሁለተኛ የክልል ጥያቄዎች አጀንዳ ሆነዋል። የብሔር የቋንቋ አደረጃጀት እስካለ ድረስ ዛሬ እየሰማን ያለ ነው። አንዳንድ ክልሎች የክልል ጥያቄ አንስተዋል። የሲዳማ ጥያቄ ምናልባት ነው የምሰጋው። አሁን ምናልባት በሚቀጥለው 2 ዓመት ውስጥ 20 ክልሎች ሊኖሩን ይችላሉ። ፌር አይደለም የሲዳማ ጥያቄ እያልኩ አይደለም። 27 ዓመት የጠየቁት ጥያቄ ነው። ኢትዮጵያ ያለው የብሔር አደረጃጀት ነው፣ የዘር አደረጃጀት ነው፣ የቋንቋ አደረጃጀት ነው። ስለዚህ ጥያቄያቸው ፍትሐዊ ነው። ግን ችግሩን ስታየው በሚቀጥሉት 2 ዓመታት ኢትዮጵያ 20 ክልሎች ሁሉ የሚኖራት እድል አለ። ስለዚህ አንዱ ጥያቄ የክልል ጥያቄም የብሔር ጥያቄም አንዱ ጎልቶ እየወጣ ያለ መወያየት ያለብን የራያ የወልቃይት አጀንዳ ገና ያልተፈታ ችግር ነው። የድሬዳዋ አጀንዳ ወደፊት እየመጣ ነው። በሀገራዊ ማንነትና የሀሳብ ድርጅቶች የማንነት ፖለቲካ ድርጅቶች መካከል ፍትጊያ እየተካሄደ ነው። አንዳንዶቹ ጥሩ ነገር እያመጡ ነው። አሁን ገብሩ አስራት መቼ ለስሰማው የማንነት ፖለቲካ ድርጅቶች መኖር የለባቸው የሚል አይነት ይዘት ያለው ነገር ሲናገር ሰምቼዋለሁ። እንዲህ አይነት ክርክሮች የመጡበት ነው። የስልጣን የሹመት አሰጣጥ በለውጡ ላይ ጥያቄ እያስነሱ ነው። ቅድም ምናላቸው ያነሳው ግርማ ብሩን አንስታ የብሔራዊ ባንክ ስታደርግ ለራስ የሚሸክክ ነገር አለ። ምንድን ነው መነሻው? ሬድዋንን የኤርትራ ፕሬዚዳንት ስታደርግ የኤርትራ ይቅርታ አምባሳደር ስታደርግ ምንድን ነው እየተሰራ ያለው? ሪሊ
ሬድዋን ለህወሓት ነው ሊሰራ የሚሄደው ወይስ ለዶክተር አብይ ነው ሊሰራ የሚሄደው? ስለበደምገም ስለምናቀውም ሬድዋንን ማለት ነው ወይስ ሌላ ቢዝነስ የሚከፍተው ነገር አለ የራሱን ኃይሎች እዛ ሊያደርግ ነው?